እስራኤል ሶስተኛውን የሂዝቦላህን መሪ በአየር ላይ ጥቃት መግደሏን ተከትሎ የሂዝቦላህ ቡድን ከ200 በላይ የሚሆኑ የድሮንና የሮኬት ጥቃቶችን በእስራኤል ላይ የፈጸመ ስለመሆኑ ተነግሯል። ለመሆኑ ይህ አሁናዊ ሁነት በሁለት ወገኖች መካከል የሚፈጠረው ነገር ምንድነው? የቀጠናዊ ጦርነቱንስ ጅማሬ ሊያስመለክተን ይችላል በሚለው ላይ ዝርዝር ያለ መረጃን ተሰማላችሁ። ወደ አውሮፓ ተጉዘን ከምንመለከታቸው የተለያዩ ጉዳዮች መካከል ጀርመን በሩሲያ የቀረበውንና ዩክሬን እጇን እንድትሰጥና በጦርነቱ መሸነፏን እንድታመን የሚጠይቀውን የሰላም ሐሳብ እንደማትቀበል ገልጻለች። ይኸው የጀርመን አቋም ደግሞ በዩክሬንና በሩሲያ ጦርነት ላይ ምን አይነት አዲስ ነገርን ይዞ ይመጣል የሚለውም እንዲሁ በስፋት እየተዘገበ ነው። በዝርዝር ተሰሙታላችሁ። የአሜሪካ የጦር ሰፈርም ደግሞ በድንገት መፈንዳቱ ተነግሯል። ከቀናት በፊት በአውሮፓ በሚገኙ የአሜሪካ የጦር ሰፈሮች ላይ የሽብር ጥቃት ሊቃጣ እንደሚችል መገለጹ የሚታወስ ሲሆን አሁን በፈንዳ ዳታ የተናጠው የአሜሪካ የጦር ሰፈር ከሽብርተኝነት ጋር የተገናኘ ጉዳይ አለውን የሚለውንም በመጠየቅ ትክክለኛው መረጃም ወደ እናንተ እናደርሳለን። ሰላም ጤና ያስጥልን ክብራትና ክብራን ተከታታዮቻችን፣ ይህ የአዲስ ዴይሊ ኒውስ ዕለታዊ የመረጃ ሰዓታችን ነው። ከዚህ ሰዓት ጀምሮ በዓለም ላይ የተሰሙ አበይት ዋና ዋና ጉዳዮችን መራርጠን እንደሚከተለው ወደ እናንተ እናደርሳለን። ቻናላችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ፣ መረጃው ለብዙዎች እንዲደርስም ደግሞ ሼር በማድረግ እንድትተባበሩ የአክብሮት ጥሪን እንደወትሮው ከዝግጅት ክፍሉ ጋር በመሆን እያቀረብኩላችሁ ወደ ዕለቱ ቀዳሚ ጉዳይ አሳልፋችኋለሁ። የእስራኤል መከላከያ ኃይል ከፍተኛ የተባለ የሂዝቦላህ አመራርን መግደሉን አስታወቀ። የእስራኤል መከላከያ ኃይል በደቡባዊ ሊባኖስ በፈጸሙት የአየር ላይ ጥቃት የሂዝቦላህን አመራር መግደላቸውን እየገለጹ ይገኛሉ። ይኸው የእስራኤል ወታደራዊ ዘመቻ የሂዝቦላህ አመራሮችን ኢላማ በማድረግ መከናወን ከጀመረባቸው ካለፉት ቀናት ወዲህም ሶስተኛው የሂዝቦላህ አመራር በአየር ላይ ጥቃቱ መገደላቸው ነው እየተገለጸ የሚገኘው። ይኸው የሂዝቦላህ ከፍተኛ ወታደራዊ ኮማንደር በእስራኤል አየር ላይ ጥቃት መገደሉንም ደግሞ ሂዝቦላህ በመግለጫው ያስታወቀ ሲሆን እስራኤል በመፈጸም ላይ ለምትገኘው ወረራና ዘመቻም ተመጣጣኝ ያለውን እርምጃ እንደሚወስድ ገልጿል። በአሁኑ ወቅት እየወጡ ያሉ ዘገባዎች እንደሚያሳዩት ከሆነ የሂዝቦላህ ቡድን መግለጫዎችን ማውጣት ብቻ ሳይሆን በመቶዎች የሚቆጠሩ ሮኬትና ድሮኖችን ወደ ሰሜናዊ እስራኤል በመተኮስ የእሳት ሰደድ በሰሜናዊ እስራኤል እየከሰተ ይገኛል። የእስራኤል የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎች አቅም እየተፈተኑ ስለመሆኑን በመገለጽ ላይ ሲሆን፣ ይኸው የእስራኤል የአየር ላይ ጥቃትን ለመበቀል በሚል በሂዝቦላህ አማካኝነት እየተፈጸመ የሚገኘው በሮኬትና በድሮኖች የታገዘው የአየር ላይ ዘመቻም ደግሞ አዳዲስ የሆኑ የጦር መሳሪያዎችም ጭምር እንደተጠቃለሉበት በመገለጽ ላይ ነው። ከቀናት በፊት ቴህራን ለሂዝቦላህ ወታደራዊ ድጋፍ ማድረጓ የሚታወስ ሲሆን ያደረገችው ወታደራዊ ድጋፍ ደግሞ ከእስራኤል የጸረ አየር ላይ ጥቃት መከላከያ አቅም በላይ የሆኑ የድሮንና የሚሳኤል ቴክኖሎጂዎችን እንደሚያጠቃልል መገለጹ ሲዘገብ ነበር። አሁን የሂዝቦላ ቡድን ከፍተኛ ወታደራዊ ኮማንደሩ ከተገደሉበት በኋላ ለበቀል በሚል እየፈጸመው ያለው የአየር ላይ ጥቃት ያደረሰውን ጉዳት በተመለከተ እስካሁን ድረስ የእስራኤል መከላከያ ኃይል በይፋ ምላሽ ባይሰጥም ከአካባቢው እየወጡ ያሉ ተንቀሳቃሽ ምስሎች ግን በእርግጥም ሰሜናዊ እስራኤል በሂዝቦላህ የአየር ላይ ጥቃት እየታመሰ መሆኑን የሚያረጋግጥና የሚያሳይ ነው። እስራኤል ከሂዝቦላህ ጋር ጦርነት መግጠሟ እንደማይቀር እየተዘገበ ባለበት በዚህ ሰዓት ላይ የሂዝቦላህ ከፍተኛ ወታደራዊ ኮማንደር በአየር ላይ ጥቃት መገደሉን ተከትሎ ሂዝቦላህ እየወሰደ ያለው የአጸፋና የበቀል እርምጃ በመጪዎቹ ሰዓታት የሂዝቦላህና የእስራኤልን የፊት ለፊት ጦርነት ሊያዋልድ እንደሚችል እየተሰጋ ነው። ከሳምንታት በፊት እስራኤል ሁለተኛውን የሂዝቦላህ ወታደራዊ ኮማንደር በገደለችበት አጋጣሚ ላይ ከ250 በላይ የሚሆኑ የአየር ላይ ጥቃቶች በሂዝቦላህ አማካኝነት ተፈጽመው ነበር። ነገር ግን በሁለቱ ወገኖች መካከል ጦርነቱ ተካሮ ወደ ለየለት የፊት ለፊት ጦርነት ውስጥ እንዳይገባ በግልጽ ያልተሰየሙ አደራዳሪዎች በመካከል ጣልቃ ገብተው ሁለቱም ወገኖች ከጦርነቱ ክረት እንዲቆጠቡ የማድረግ አይነት ጥረትን አድርገው ነበር። ነገር ግን አሁን ሶስተኛው የሂዝቦላህ ወታደራዊ ኮማንደር በእስራኤል የአየር ላይ ጥቃት መገደሉን ተከትሎ ሂዝቦላህ እየወሰዳቸው ያሉ የአጸፋ እርምጃዎች
በርግጥ የሁለቱን ወገኖች ማለትም የእስራኤልና የሂዝቦላህን የፊት ለፊት ጦርነት የማዋለዱ ነገር አይቀሬ ነው በመባል ላይ ይገኛል። የእስራኤል የምድር ጦር በደቡባዊ ሊባኖስ በኩል ዘመቻ ማከናወን በሚችልባቸው ሁኔታዎች ላይ ወታደራዊ ልምምድን ሲያደርግ እንደከረመ የማይዘነጋ ሲሆን፣ ምናልባት አሁን በመጪዎቹ ሰዓታት የሂዝቦላህ ወታደራዊ ኃይል ከአየር ላይ ጥቃቱ በተጨማሪ በምድር ጦር የታገዘ ዘመቻን ወደ እስራኤል የሚከፍት ከሆነ በእርግጥም የሁለቱ አካላት ጦርነትን የማየታችን ጉዳይ አይቀሬ ነው የሚለውን ነጥብም በማጠናከር ላይ ይገኛል። እስከ 200,000 ድረስ የሚጠጉ የአየር ላይ ጥቃት መፈጸሚያ የሚሆኑ ከመካከለኛ እስከ ረጅም ርቀት የተጠቃለለባቸው የድሮን የሚሳኤልና የሮኬት የጦር መሳሪያዎችን ባለቤት የሆነው የሂዝቦላ ቡድንም አሁን ለእስራኤል በቂ የሆነ የአጸፋ ምላሽን ለመስጠትና እስራኤል ላይ ጉዳት ለማድረስ መዘጋጀቱም እየተነገረ ይገኛል። ሁለቱ አካላት ወደ ጦርነት ውስጥ የሚገቡ ከሆነ ደግሞ በጎን አብረዋቸው የሚሰለፉ እንደ ኢራንና አሜሪካ የመሰሉ ሀገራት የጦርነቱን ቀጠናዊ አንድምታ የማጠናከራቸው ጉዳይም እንዲሁ በስጋት መልክ እየተገለጸ ሲሆን፣ ዲፕሎማሲያዊ ጥረቶች ተመልሰው የሂዝቦላህና የእስራኤልን ወታደራዊ የጦርነት ክረት ማርገብ የማይችሉም ከሆነ በእርግጥም ከጋዛ በኋላ ቤሩት እንዲሁ በእስራኤል የአየር ላይ ጥቃት መታመሷ፣ በተመሳሳይ የሰሜናዊ እስራኤል አካባቢዎች ጨምሮ የእስራኤል የኒውክሌር ማብላያ ጣቢያዎችም ጭምር በሂዝቦላህ ወታደራዊ ጥቃት ሊመቱ የሚችልበት አጋጣሚም እንደሚኖር እየተዘገበ ነው። ክብራትና ክብራን ተከታታዮቻችን፣ መረጃዎቻችን አሁንም እንደቀጠሉ ናቸው። ከወደ አውሮፓ ወደ ተሰማ ሌላ ዋነኛ ጉዳይ ስንወስዳችሁ ደግሞ የሽንፈት ጽዋን ለመጎንጨት በዝግጅት ላይ የምትመስለው ዩክሬን የአደራዳሪነት ጥያቄን በዘለንስኪ አማካኝነት ማቅረቧ ይታወሳል። በቭላድሚር ዘለንስኪ አማካኝነት የቀረበው የሰላም ሀሳብ ላይ አደራዳሪነት ሚናውን ቱርክና የተባበሩት መንግስታት ድርጅት በ2022 ጦርነቱ በተጀመረበት ጊዜ አድርገውት እንደነበረ ሁሉ አሁንም እነዚህ ሁለቱ አካላት ኃላፊነታቸውን እንዲወጡ ጥያቄ የቀረበበትና ከኤዥያ ከአፍሪካና ከላቲን አሜሪካም እንዲሁ ሌሎች ታዛቢና አደራዳሪ ሊሆኑ የሚችሉ ወገኖችና ሀገራት እንዲሳተፉበት ጥሪ የቀረበበት ነው። የቱርኩ ፕሬዝዳንት ረሲብ ጣይብ ኤርዶሃን ዘለቄታ የሆነ ተኩስ አቁምና ሰላምን በዩክሬን ምድር ላይ ማውረድ የሚቻልበት የድርድር መርሃ ግብር ለማስጀመር ያላቸውን ዝግጅት እየገለጹ ሲሆን፣ በተመሳሳይ የቻይናው ፕሬዝዳንት ዢጂፒንግም እንዲሁ ጦርነቱን ማቆም በሚቻልበት ሁኔታ ላይ ሁለቱን አካላት ማለትም ዩክሬንና ሩሲያን ወደ ድርድር ጠረጴዛ ውስጥ ለማምጣት ደፋ ቀና በማለት ላይ ይገኛሉ። ይሁን እንጂ አሁን በቻይናም ሆነ በቱርክ አማካኝነት እየቀረበ ነው በሚባለው የአደራዳሪነት ወይም የሰላም እቅድ ላይ ዩክሬን ሙሉ በሙሉ መሸነፏን በማመን እጇን እንድትሰጥ ወይም ደግሞ የሽንፈት ጽዋን ሙሉ በሙሉ እንድትጎነጅ ጥያቄ የሚያቀርብበት አይነት ሀሳብ ተጠቃሏል እየተባለ ሲሆን፣ ይህ በዩክሬን እጅ መስጠት ላይ የተንጠለጠለው የሰላም ሀሳብ ግን ከማንም በላይ በአንድ አውሮፓዊ ሀገር ከፍተኛ የሆነ ተቃውሞ ተከትሎበታል። የጀርመኑ ቻንስለር ኦላፍ ሾልዝ በርሊን አሁን እየቀረበ የሚገኘውን ዩክሬን እጇን እንድትሰጥ የሚጠይቀውን የሰላም ሀሳብ እንደማይቀበሉ ገልጸዋል። በርሊን የኪየቭን እጅ መስጠት ታሳቢ ያደረገ የሰላም እቅድ በቭላድሚር ፑቲን ከዚህ ቀደምም ቀርቦ ነበር። ይህንን የሰላም እቅድ ያልተቀበልንበት ምክንያት ጉዳዩ ለቭላድሚር ፑቲን ጥቅም የሚያደላ በመሆኑ ነው ካሉ በኋላ አሁንም እነ ቱርክም ሆነ እነ ቻይና ይዘነው መጣን በሚሉት ሰላም እቅድ ላይ ዩክሬን መሸነፏን እንድታምን የሚጠይቅ አይነት ሀሳብ የመጠቃለሉ ጉዳይ በእርግጥም ጀርመን የቀረበውን ሀሳብ እንድትቃወም ምክንያት እንደሆናት እየተመላከተ ነው። ይህን ተከትሎም በዩክሬንና በሩሲያ ጦርነትን በዘላቂነት ለማስቆም በሚቻል እየተደረገ ባለው ጥረት ላይ ጀርመን እንደ መሰናክል ሆና ቀርባለች የሚል አይነት ሀሳብ እንዲደመጥ በማድረግ ላይ ይገኛል። የሰሜን ጦር ቃል ኪዳን ድርጅት ኔቶ ዩክሬን የተቋሙ አባል የምትሆነው በጦርነቱ ላይ ሩሲያን አሸናፊ ሆና ከወጣች ብቻ ነው በማለት ከዚህ ቀደም ገልጸው እንደነበረ የማይዘነጋ ሲሆን፣ አሁን በጦርነቱ ላይ የመሸነፏን ጉዳይ በማመን የሽንፈት ጽዋዋን የምትጎነጭ ከሆነ በእርግጥም ቭላዲሚር ፑቲን አሸናፊ የመሆናቸውን ጉዳይ ያረጋግጣል እየተባለ ነው። ለምን ከተባለም ጦርነቱ በተጀመረበት ጊዜ እንደ ዋነኛ ምክንያት ሆኖ ሲቀርብ የነበረው ዩክሬን የአውሮፓ ህብረት አሊያም የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ለመሆን እያደረገች ያለውን ጥረት እንድታቆም በሚል አይነት እሳቤ ነው። ታዲያ አሁን ቭላዲሚር ፑቲን ከዚህ ሀሳባቸው ጋር የተስማማ አይነት የሰላም እቅድ በቱርክና በቻይና አማካኝነት እየቀረበ ነው በማለት ጀርመን ቁጣዋን ከማሰማት ባለፈ መሰል አይነት የሰላም ድርድርና የተኩስ አቁም አዝማሚያዎችንም እንደማትቀበል በመግለጽ ላይ ትገኛለች። ይህን ተከትሎም በመጪዎቹ ቀናት ጀርመን የሩሲያን
ወታደራዊ ግስጋሴ ሊገታ የሚችል የጦር ድጋፍን ለዩክሬን እንደምታደርግ ጭምር በመገለጽ ላይ ሲሆን፣ የዚችን ምዕራባዊ ሀገር ፈለግ በመከተልም ደግሞ እነ ፈረንሳይ፣ እነ ዩናይትድ ኪንግደም እና እነ አሜሪካን የመሰሉ ሀገራትም እንዲሁ ዩክሬን ተሸነፈች ማለት በሌላ ቋንቋ እነሱም ተሸነፉ ማለት ነውና ይህንን እውነታ ላለመቀበል በሚል የጦር ድጋፋቸውን አጠናክረው እንደሚቀርቡ ይጠበቃል። ይሁን እንጂ ከዚህ ቀደም ላለፉት 2 ዓመታት ሲያደርጓቸው የነበሩ የጦር መሳሪያ ድጋፎች ጦርነቱን በመሰረታዊነት አቅጣጫውን በመቀየር ረገድ ሚናቸው አነስተኛ ሆኖ የሩሲያን ግስጋሴን በመግታቱ በኩል ይህ ነው የሚባል ሚና ሳይጫወቱ ቀርተዋልና አሁን ጀርመን አሊያም አሜሪካ ወይም ፈረንሳይ አለፍ ሲልም ዩናይትድ ኪንግደም የሚያደርጉት ወታደራዊ ድጋፍ በጦርነቱ ላይ የዩክሬንን አሸናፊነት የሚያረጋግጥ ሳይሆን የሀገሪቱን ውድመትና መፈራረስ የሚያጠናክር ነው የሚል ሐሳብም በተንታኞች እየቀረበ ይገኛል። ይህ በእንዲህ እንዳለ ከሳምንታት በፊት ኩባ ያደረሰችው የሩሲያ ዘካዛን እየተባለች የምትጠራ የባህር ሰርጓጅ መርከብ አሁን ደግሞ በሌላ ቅርጽና ይዘት ቬንዙዌላ ስለመድረሷ ተሰምቷል። የሩሲያው ፕሬዝዳንት ቭላድሚር ፑቲን እና አሜሪካን የመሰሉ የምዕራብ ሀገራት ለዩክሬን የጦር ድጋፍ በማድረግ በጦርነቱ ላይ በቀጥታ ተሳታፊ በመሆን የሚቀጥሉ ከሆነ እኛም ልክ እንደ አሜሪካ ሁሉ ከአሜሪካ አፍንጫ ስር በሚገኙ እንደነ ኩባና ቬንዙዌላ ብሎም ሜክሲኮ በመሰሉ ሀገራት የጦር ሰፈሮቻችንን ለማቅረብና ለሀገራቱም የጦር ድጋፍ በማድረግ ኒውክሌር ጦር መሳሪያን እስከ ማስታጠቅ ልንደርስ እንችላለን በማለት ገልጸው እንደነበር አይዘነጋም። ከዚህ ሐሳባቸው ጋር በተገናኘ መልኩ ከሳምንታት በፊት ወደ ኩባ ዘካዛን እየተባለች የምትጠራ የጦር ባህር ሰርጓጅ መርከባቸውን መላካቸው የማይዘነጋ ሲሆን ይቺ የጦር መርከብ ደግሞ እስከ 600 ኪሎ ሜትር ርቀት ላይ ድረስ ኢላማዋን መምታት የሚያስችል አይነት አቅም ያላት የኒውክሌር ጦር መሳሪያንም ማስወንጨፍ የምትችል ሆና የመምጣቷ ጉዳይ ለአሜሪካ ስጋት ሆኖ አሜሪካ የባህር ሰርጓጅ መርከቧን ወደ ጓንታናሞ ቤ እንድታስጠጋ ምክንያትም ሆኖ ነበር። አሁን ታዲያ ሩሲያ ከኩባ በተጨማሪ ሌላኛዋን የጦር ባህር ሰርጓጅ መርከቧን የአትላንቲክ ውቅያኖስን አቋርጣ ቬንዙዌላ አድርሰዋታል እየተባለ ሲሆን፣ ይኸው ነጥብም ሩሲያ በእርግጥም በላቲን አሜሪካ አካባቢ ላይ ያላትን ፍላጎት ከማስጠበቅ ባለፈ ለአሜሪካ ስጋት ሆና የመቀጠሏን ጉዳይ የሚያረጋግጥ ነው እየተባለ ይገኛል። ክብራትና ክብራን ተከታታዮቻችን፣ ለዚህ ሰዓት የመረጥንላችሁ አበይት ዋና ዋና ጉዳዮችን ወደ እናንተ የደረሱትና የተከታተላችኋቸው ነበሩ። አብራችሁን ስለነበራችሁ ልባዊ ምስጋናችን በያላችሁበት ይድረስ። ቻናላችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ፣ ሼር እያደረጋችሁም መረጃው ለብዙዎች እንዲደርስ እንድትተባበሩ እንደወትሮው የአክብሮት ጥሬን ከመላው የዝግጅት ክፍሉ ባለሙያዎች ጋር በመሆን እያቀረብኩላችሁ ከመረጃው ጋር አብሬያችሁ የቆየሁት ነጻነት ላቀው በዚህ ሰናበታችኋለሁኝ። እስከ ምሽት መልካም ጊዜ መልካም ቆይታ ይሁንላችሁ።